አሰላሙ አሌይኩም ወረህመቱላይ ታላ ወበረካቱሁ ውድና የተከበራችሁ የአሚን ሚዲያ ተከታታዮቻችን እነሆ በሳምንታዩ ልዩ መሰናዷችን ድንቃ ድንቅ በአሚን ላይ ተገናኝተናል ቪዲዮን ላይክ ሼር እና ሰብስክራይብ በማድረግ ይጀምሩ ለዛሬ መሰናዱ መሰናዶ ዘናእያላችሁ ብዙ እውቀቶችን እንደምታገኙበት ተስፋ በማድረግ ወደ ቅዳሚው ዝግጅታችን እናልፋለን በተጨማሪም በቪዲዮ መጨረሻ ላይ እንደተለመደው ጥያቄና መልስ አዘጋጅተናል የባለፎውን ጥያቄ የመለሱ ተሳታፊዎቻችን ስምም የምናሳውቅ ይሆናል እስከ ፕሮግራሙ ፍጻሜ ድረስ ረዚቃ ሙሐመድ አብሬያችሁ ቆይታ አደርጋለሁ መልካም ቆይታ ተፈጥሯዊ እምነታችን እስልምና ለምንኖርባት ግዙፍ አይለም ያበረከተው ጸጋ ተቆጥሮ እና ተዘርዝሮ የሚያልቅ አይደለም ምንም እንኳ ምድራችን በስልጣኔና በዘመና ስም ብዙ ገጾቿ በፈሳድና በፋሻ ጥቁር ጥላሸትን ያጠለለች ብትሆንም ከጅማሯ እስከ ፍጻሜው ድረስ ግን ጸንታ እንድትቆይ የሚያደርጋት ከእውነተኛ ምንጫ ጋር የተቀዳጀው እስልምና ነው አዎ እስልምና ለህመሞች ሁሉ መድኃኒት ነው ለጥያቄዎች ሁሉ መልስ ነው ለነፍሶች ሁሉ እስትንፋስ ነው ሃይማኖታዊ መስተጋብሩን ትትን መድራዊ ፍሬውን ለማየት በነሞከሩ እንኳ አያሌ ጸጋዎችን ከዚህም ከዚያም እንደ ጉድ ተሰልፎ እናገኛቸዋለን ለዚህም ምስክር ልትሆንን በአህጎራችን አፍሪካ የምትገኘው ሞሮኮ በድንቃድንቅ መዝገባችን ላይ ተሰፍራለች እኔን ጨምሮ አብዛሃኞቻችን እንደምናውቀው ከፍተኛ የትምህርት ደረጃ ማለትም ዩኒቨርሲቲን ለመጀመሪያ ጊዜ ለአለም ይፋ ያደረገችው ሀገር ማናት ተብለን ብንጠየቅ ያለምንም የሽሚያ ቃል አእምሯችን ላይ ቀጥታ የሚመጡት አውሮፓ አሜሪካ ፋርስ እና የመሳሰሉት ሀገሮች ናቸው እውነታው ግን ከዚህ በተቃራኒ ነው ለመጀመሪያ ጊዜ በአለማችን ዩኒቨርሲቲ የተቋቋሙ በሀገራችን የምትገኘው በሞሮኮ ሀገር ውስጥ ነው እንደ ኢሮፒያን አቆጣጠር በ895 ኛው አመተ ምህረት እየተመሰረተው አልኮሪዮን የተሰኘው የመጀመሪያው ዩኒቨርሲቲ በሀገረ ሞሮኮ እየተቋቋመ ሲሆን ደስ እና ልዩ የሚያደርገው ነገር ደግሞ የዩኒቨርሲቲው መስራች ሴት መሆኗ ነው አዎ አልኮሮሂን የተሰኘው ዩኒቨርሲቲ በፋጢማ አልፌሪ ለመጀመሪያ ጊዜ ለአለም ይፋ ሆነ ፋጢማ አልፌሪ ከአባቷ ሞት በኋላ በወረሰችው ገንዘብ ያስገነባቸው ፋጡማ አልፌሪ በዩኒቨርሲቲው ላይ በቋሚነት ኢስላማዊ እውቀቶችና ህግና ስርዓቶችን በማስተማር የእውቀትን አድማዝ ሀብሎ የጀመረ ግዙፍ ተቋም ነበር ከዚህም ጋር ተያይዞ አሁን ላይ ለስራ ቅጥር እንደ መስፈርት የሚጠቀሙበትን ዲግሪ የሚለውን ጽንሰ ሀሳብ የፈለቀው በዚሁ ተቋም ላይ ነበር ዩኒቨርሲቲው ለዓለም ተደራሽነት እንዲኖረው የተደረገው በ1963 ዓመ ምህረት ሲሆን አለማዊ የእቀት ዘርፎችን ተዋቅረውበት እነሆ እስከ ዛሬ ድረስ አገልግሎት እየሰጠ ይገኛል በተጨማሪም አለም ላይ ኑሮን ለማቅለል ከምንጠቀምባቸው ግብአቶች ውስጥ የሆነው ሰዓት ነው ለዓለም ይፋ ሆኖ አገልግሎትን መስጠት የጀመረው ከወደ ሀገረ ቱርክ የፈለቀው በቱርካዩ ሙስሊም አልጀዛሪ አማካኝነት ነው በመካከለኛው መስራቅ የሚገኘው መሐመድ ኢብኑ ዘከርያ ደግሞ እለት ከዕለት የምንጠቀምበትን በአይነቱ ልዩ የሆነ የሳሙናን ምርት በማስተዋወቅ የእስልምናን የንጽህና ጥቡቅነት በይፋ ውጇል የሳሙና አመራረት መፍለቂያው ከታላቁ አሮም መሆኑ የማይካድ እውነት ቢሆንም ለአጠቃቀም ምቹ ሆኖ ሆኖና ለአፍንጫ ጠረን ተስማሚ ሆኖ የቀረበው ግን በሙሐመድ ኢብኑ ዘከሪያ አማካኝነት ነው ከንጽህና ነገር በተያያዘ ደግሞ በቀዳሚነት የሚጠቀሰው ነገር የጥርስ መፋቂያ ሲሆን የጥርስ መፋቂያ ወይም ሲዋክን ለመጀመሪያ ጊዜ ለዓለም ይፋ ያደረጉት ውዱ ነቢያችን አለይሂ ሰላቱ ሰላም እንደሆኑ አብዛኞቻችን የምናውቀው ጉዳይ ሲሆን የሚያስገርመው ድርጊት ግን አሁን በዘመናዊ መልኩ ተሻሽሎ የመጣው የጥርስ ኮልጌትና ቡሩሽ ከጥንታዊ የሲዋክ ግንድ ተቀምሞ መሰራቱን መረጃዎች ያመለክታሉ። በቀጠይነት የምናስተዋውቃችሁ ድንቅ ነገር ደግሞ ክትባት ነው ክትባትን በትምህርት ተቋማት ላይ በአውሮፓያን የሚገኙ ሁለት ሰዎች እንደፈበረኩት የሚነገር ቢሆንም እውነተኛው የታሪክ ማህደር ተገልጦ ሲበረበር ግን ክትባትን ለመጀመሪያ ጊዜ ለዜጎች በማስጠቀም ገዳይ ከሆኑ በሽታዎች ትከላከል የነበረችው ሀገር ታላቋ ቱርክናት ከሙስሊሞች ጎራ ፈልቁ ለዓለም የመጀመሪያ ግኝት የሆነው አዲስ ነገር ደግሞ የአለም ካርታ ነው በ12 መቶ ክፍለ ዘመን የሲሲሊው ንጉስ ሮጀር ድ ሁለተኛ አልኢድሪስ የተሰኘውን ሙስሊም ሰው የዓለምን ገጽታ በካርታ እንዲገልጽ ሰጡት በነበረው ትእዛዝ መሰረት ከዚህ ቀደም የነበሩትን ንድፎች በማቀናጀት ለ9 ዓመታት ከለፋና ከጣረ በኋላ እንደ ኢሮፕያን አቆጣጠር በ1154 የዓለምን ካርታ ለዓለም ይፋ አድርጓል ቀጣዩ ድንቅ ግኝታችን ደግሞ ቀዶ ጥገና ነው ምንም እንኳ ቀዶ ጥገና ጽንሰ ሀሳቡ በውዱ ነቢያችን አለህ ሰላት ወሰላም ጊዜ የተጀመረ ቢሆንም አሁን ላይ ለአለማችን እውቅና ተሰጡት ግልጋሎቱን እስካሁን ድረስ እንዲቀጥል የተደረገው ግን በታዋቂው ዶክተር በአል ዘህራዊ ነው ዶክተር አልዘህራዊ ከመሰረታዊ ቀዶ ጥገና ባሻገር እናት ልጇን ለመገላገል በምትጥርበት ወቅት የሚደረገው በጥበብ የተሞላ ቀዶ ጥገና አውቅና የተሰጠው በዶክተር አልዘህራዊ አማካኝነት ነው ኢብኑል ሀይተም የተሰኘው ታላቁ ሙስሊም ተመራማሪ ደግሞ የመነጸርን ስራንና የካሜራን ግኝት ለዓለም ይፋ ሲያደርግ የሂሳብን ቀመርና ዘመናዊ ስሌት ለአውሮፓውያን ይፋ ያደረገው ግለሰብ ደግሞ በዘጠነኛው ክፍለ ዘመን ከሙስሊሙ አለም ብቀለው ሙስሊሙ ተመራማሪ ነው ምንም እንኳ ጥንታዩ የሂሳብ ግኝቶች በግሪክና በህንድ ግዛት ስር የፈለቁ ቢሆንም ነገር ግን ሁሉንም ሊያግባባና ሊያስማማ የሚችል ዘመናዊ የሂሳብ ስሌትን የቀመረው ሙስሊሙ ተመራማሪ ነበር ውድ የድንቃ ታዳሚዎቻችን ኢስላም ከብዙ በጥቂቱ ለምድራችን ከሰጠው በረከት ጥቂቶቹን ለመዳት ዝሞከረናል ከተጠቀሱት የዓለም ግኝቶች ውስጥ እናንተ የብልጥ የትኛውን ወደዳችሁት ዩኒቨርሲቲ የአለም ካርታ የሰዓት መቁጠሪያ ወይንስ ክትባትና ቀዶ ጥገና ወይም ደግሞ የሳሙና ምርትና የጥርስ መፋቂያ የሂሳብ ቀመር ስልት የመነጽርና የካሜራ ግኝት የትኛውን ይበልጥ እንደወደዳችሁት በኮሜንት ላይ ያሳውቁን። በስተ መጨረሻ የዛሬው ላይ የፕሮግራም እንደወደዳችሁት ተስፋ እያደረግን ወደ መጨረሻው መሰናዷችሁን እናልፋለን በቅድሚያ ባለፈው ሳምንት ላይ በጠየቅነው ጥያቄ መሰረት ብዙዎቻችሁ የሞከራችሁ ቢሆንም ትክክለኛውን መልስ ያገኘችው ተሳታፊያችን ግን ሲቲ ነኝ ተማሪ በሚል አካውንት የምትጠራ እህታችን ናት ሲቲ የመጀመሪያውን ጥያቄ ስላሸንፍሽ እንኳን ደስ ሽልማትሽንን በኢንስታግራም ገጻችን ላይ አሚን መልቲሚዲያ ፕሮዳክሽንን ፍሎ በማድረግ ሽልማትሽን እንድትወስጪ በአክብሮት እንጠይቃለን ሌሎቻቸውም ተሳተፉ ተሸልሙ እያለን ወደ ዛሬው ወዳዘጋጀንላችሁ ጥያቄ እናልፋለን ውዱ ነቢያችን አለህ ሰላት ወሰላም ምድር ላይ ሳሉ የተሰጣቸው የተአምራት ቁጥር ስንት ነው አንድ ዘጠኝ መቶ ሀምሳ ተአምራት ሁለት ሁለት ሺ ሰባ መቶ ተአምራት ሶስት አንድ ሺ ሁለት መቶ ተአምራት አራት አምስት ተአምራት ጥያቄው በጣም ቀላል እንደሆነና ብዙዎቻችሁ እንደምትሳተፉበት ተስፋ አድርጋለሁ ጥያቄውን በፍጥነት የመለሰና ብዙ ላይክ ላገኘ ተሳታፊ እንደተለመደው ሽልማት አዘጋጅተናል ውድና የተከበራችሁ የድንቃድንቅ ድንቅ ተከታታዮቻችን ለዛሬ ያዘጋጀንላችሁ ልዩ ፕሮግራም ይህንን ይመስላል በቀጣይ ሳምንት ከተለየ ሀሳብ ከተለየ ድንቅ ታሪክ ጋር በአላ ፍቃድ እንገናኛለን ከፕሮግራሙ ጋር ረዚቃ ሙሀመድ አብሬያችሁ ነበርኩኝ ቪዲዮን ላይ ሸር ሰብስክራይብ ማድረግ እንዳትረሱ በቀጣይ ቪዲዮ እስከምንገናኝ ወሰላም السلام عليكم ورحمه الله وبركاته